ዩኒት 3 ናቹራል ሪሶርስስ ኤንድ ኮንፍሊክትስ ኦቨር ሪሶርስስ የተፈጥሮ ሀብቶችን እንዲሁም ደግሞ የተፈጥሮ ሀብቶች ላይ ያለን ግጭት ነው የምናየው። This unit presents the importance of land as natural resource በተለይ ስለ መሬት እናወራለን እንደ ተፈጥሮ ሀብት ስለ መሬት እና its functions ስራዎቹንም ያለውን ጥቅም and use as well as management strategies እንዲሁም ማኔጅ አደራረግ እንዴት ማኔጅ እናደርጋለን እንዴት እንጠቀመዋለን የሚለው ነው። It appreciates the classification of resources as renewable and non-renewable የተፈጥሮ ሀብቶችን ይከፋፍላል renewable non-renewable እያለ ይከፋፍላል። እነዛንም የምናየው ነው። እሺ ወደ ቀጥታ እንግባ ወደ ርዕሳችን the functions and management of land የመሬት ጥቅሞች እንዲሁም እንዴት ማኔጅ ማድረግ ማስተዳደር ይቻላል መሬትን። the importance of land as natural resource መሬት ያለውን ጥቅም ነው የምናየው። the land is a very broad concept and has a wider range of meanings land ስንል ሰፋ ያለ ሐሳብ ነው እና የተለያዩ ትርጉሞች ሊኖሩት ይችላሉ። it may be examined from many different viewpoints or perspectives ከተለያየ እይታ አንፃር ሊታይ ይችላል የመሬት ዲፊኒሽን land የምንለው for instance it can be viewed as a resource an environment a legal object and economic asset and or cultural wealth እንዴት ሊታይ ይችላል መሬት እንደ ሀብት እንደ ተፈጥሮ ሀብት ሪሶርስ ሊታይ ይችላል ወይንም ደግሞ ኢንቫይሮንመንት አካባቢ እንደዛ ሊታይ ይችላል። ሌጋል ኦብጀክት ህጋዊ ዕቃ ስንገዛው ሌጋል ኦብጀክት ተብሎ ሊያዝ ይችላል። ኢኮኖሚክ አሴት በኢኮኖሚው ደግሞ ንብረት ተብሎ ሊያዝ ይችላል ከገዛ ነው ንብረት ብለን ልንይዝ እንችላለን። ወይንም ካልቸራል ዌልዝ እንደ ባህል ደግሞ የባህል ሀብት ተብሎ ሊያዝም ይችላል። መሬት የተለያዩ ዲፊኒሽኖች ይኖሩታል። The land is the ultimate resource and foundation of all forms of human activity ያው መሬት ሪሶርስ ነው አልቲሜት ሪሶርስ ነው እና የሁሉም የሰው ልጅ የሚሰራው ስራ ፋውንዴሽን ነው መሰረቱ ነው መሬት እና for without it life on earth cannot be sustained መሬት ባይኖር ወይንም ላንድ ባይኖር ህይወት አይታሰብም እዚህ ዓለም ላይ። it is the source of all wealth የሁሉም ሀብት ምንጭ ነው both a physical commodity and an abstract concept that the rights to own or use it are as much as a part of the land as the object rooted in the soil እና ፊዚካል እንደ ፊዚካል ኮሞዲቲ ሊያዝ ይችላል። ኮንሰፕቱ አብስትራክት ነው መጠቀም እንችላለን የራሳችን ካደረግን የመጠቀም መብት ይኖረናል ማለት ነው። ያው አፈር ውስጥ የተተከለ ተክል እንደዚህ ወይም ንብረት አፈር ውስጥ ወይንም መሬት ውስጥ ቤት ተክለን መጠቀም እንችላለን። from land we obtain food ምግብ እናገኛለን ከመሬት እንዳሁን ተባለው ተክሎች የሚያድጉት እዛ ላይ ስለሆነ ሼልተር ቤት ልንሰራበት እንችላለን። space to work የምንሰራበትን ቦታ ተቀምጠን ወይንም ቆመን የሥራ ቦታ እናገኛለን። and room to relax የመዝናኛ ቦታ ይሄ ሁሉ መሬት ላይ የምናገኘው ነገር ነው። land again represents fundamental components of the ecosystem እና ኢኮሲስተም ወይንም ስነ ምህዳሩም ፈንዳሜንታል ኮንሰፕት መሰረታዊ ሐሳብን የሚያሳይ ነው። ስነ ምህዳሩን ኢኮሲስተም በምንልበት ጊዜ land as a resource therefore incorporates the natural resources often referred to as land resources and viewed also as an environment ስለዚህ መሬት የተፈጥሮ ሀብቶች የሚገኙበት ነው። በተለይ land resources የሚባሉት መሬት ላይ ያሉ የተለያዩ ሀብቶች አሉ እንዲሁም እንደ ኢንቫይሮንመንት ሊታይም ይችላል። land resources are usable materials that are often occurring naturally in the environment እነዚህ land resources የምንላቸው አካባቢያችን ላይ ያሉ ሀብቶች ናቸው ወይንም ልንጠቀማቸው የምንችላቸው ቁሶች ናቸው። they are derived from the earth ከየት ነው derived የሚሆኑት ከመሬት ነው ከኤርዝ ነው
ከኢርዝ ስንል ደግሞ ምን አለ? ሊቶስፊር አለ፣ ባዮስፊር፣ አትሞስፊር፣ ሃይድሮስፊር አለ። ያው ኢርዝስ ስፒርስ አትሞስፊር አለ። አትሞስፊር ከባቢ አየሩን የሚያሳይ ነው። ሃይድሮ ሲባል ሃይድሮ ውሃ ነው። ስለዚህ ውሃ ያለውን ፓርቲ የሚያሳይ ነው። ሊቶስፊር ሲባል ደረቅ መሬቱን የሚያሳይ ነው። ባዮስፊር ሲባል ደግሞ ባዮ ሊቪንግ ቲንግስ ነው። እንስሳን ህይወት ያላቸውን ነገሮች ባዮሎጂ ስንል ባዮ ስንል ህይወት ያላቸውን ነገሮች፣ ስለዚህ እንስሳትና እጽዋት ያሉበትን የሚያሳይ ነው። ስለዚህ የመሬት ስፒሮች በዚህ ይመደባሉ ነው። ሊቶስፊር አለ፣ ሃይድሮስፊር አለ፣ ባዮስፊር፣ አትሞስፊር። አትሞስፊር አየሩ ነው። ሊቶስፊር ደረቅ መሬቱ ነው። ሃይድሮስፊር ውሃማ ፓርቱ ነው። ባዮስፊር ደግሞ የት ነው? ባዮስፊር ሁሉም ላይ ነው ያለው። አሁን መሬት ላይ ህይወት ያለው ነገር አለ፣ ዛፎች አሉ፣ ሰው አለ። ውሃ ውስጥ ህይወት ያላቸው ነገሮች እና አሶች አሉ። አየር ላይ የሚበሩ ህይወት ያላቸው ነገሮች አሉ። ስለዚህ ከነዚህ የሚገኙ ቁሳቁሶች ናቸው ሪሶርስስ የሚባሉት ወይንም ላንድ ሪሶርስስ ብለን የምንጠራቸው። they are classified into groups based on different parameters እንደየሁኔታው በተለያየ ግሩፕ ይመደባሉ እነዚህ ሪሶርስስ። ለምሳሌ ምን ላይ መሰረት አድርገው? ከሪጀነሬሽን አንፃር፣ ድጋሚ ከመፈጠር አንፃር ሪኒዩብል እና ነን ሪኒዩብል ሪሶርስስ ተብለው ይመደባሉ። ሪኒዩብል ማለት የሚተኩ ራሳቸውን የሚተኩ በአጭር ጊዜ፣ ነን ሪኒዩብል ደግሞ በአጭር ጊዜ ራሳቸውን የማይተኩ ብለን ልንከፍል እንችላለን። ከኦሪጂን አንፃር ካሉበት ቦታ አንፃር ደግሞ ባዮቲክ እንዲሁም አባዮቲክ። ከየት ነው የተገኙት እነዛ ሪሶርሶች? ህይወት ካላቸው ወይስ ህይወት ከሌላቸው? ህይወት ካላቸው ነገሮች ከተገኙ ባዮቲክ እንላለን። ህይወት ከሌላቸው ነገሮች ከሆነ አባዮቲክ እንላለን። አሁን ባዮቲክ ስንል ህይወት ካላቸው ነገሮች ከዛፎች የሚገኝ ነገር፣ እንጨት ሪሶርስ ነው። ከእንስሳ ከእጽዋት የሚገኙ ሪሶርሶች ባዮቲክ ይባላሉ። አባዮቲክ የሚባሉት ደግሞ ከመሬት ውስጥ የሚወጡ ለምሳሌ ማዕድናት እንደ ወርቅ፣ ነዳጅ፣ እነዚህ አባዮቲክ ሪሶርስስ። ሌላ ከካረንት ዩዝ እና ፊውቸር አቬይላቢሊቲ አንፃር አሁን ካለው ጥቅምና ወደፊት ይኖራሉ ወይ ከሚለው አንፃር ስቶክ እና ፍላው ሪሶርስስ ተብለው ይመደባሉ። ምንድነው ስቶክ እና ፍላው ሪሶርስስ? Stock resources, these are resources that exist in a fixed amount or stock in nature. በተፈጥሮ በሆነ በክምችት የሚገኙ ናቸው። ፊክስድ አማውንት ሆነ የሚገኙ ናቸው። ለጥቅም የሚውሉ available for use፣ ለጥቅም ዝግጁ ሆነው የሚጠብቁ ናቸው። The total quantity of stock resources does not regenerate or replenish over time in a short term period. በአጭር ጊዜ ወዲያው ሊተካ ማይችል ነው ይሄ ስቶክ የሆኑት ወይንም ስቶክ ሪሶርስስ የሚባሉት በአጭር ጊዜ የሚተኩ አይደሉም። once used they are gone or take a long time to replenish። አንዴ ከተጠቀምናቸው በቃ ይጠፋሉ፣ ያልቃሉ ነው። ወይም ደግሞ ድጋሚ እንትን ለማድረግ ሪፕሌኒሽ ለማድረግ ለመተካት ረጅም ጊዜ ይፈጅባቸዋል። ምሳሌዎች ምንድናቸው? ማይነራልስ ማዕድናት፣ ፎሲል ፊውልስ ያው የቅሪተ አካላት ነዳጅ፣ ከተለያዩ ቅሪተ አካላት የሚወጣ ነዳጅ ለረጅም ጊዜ ሲቆይ በስብሶ ነዳጅ ይወጣል። ፎረስት እንግዲህ የሚተኩ እንደሆኑ እናውቃለን፣ ግን if used faster than they can regenerate መተካት ከሚችሉት በላይ ከተጠቀምናቸው፣ ጫካ አለ ዛፎች አሉ እንበል እና በቃ በአንድ አመት በሁለት አመት ጭፍጭፍ ካረግን በቃ ያልቃሉ። ስቶክ ሪሶርስስ የሚባሉት እንዴ ነው። ፍላው ሪሶርስስ ደግሞ የሚባል አለ። these are resources that are replenished naturally at a rate that is sufficient to meet human demands without depletion። እነዚህ ራሳቸውን ቶሎ መተካት የሚችሉ ናቸው፣ ወዲያው የማይጠፉ ናቸው። እነዚህ አይነት የሰውን ፍላጎት ያው በየጊዜው የሰው ፍላጎት ይኖራል፣ ይፈልጋቸዋል ሰው እነሱን። ስለዚህ በዛ ኬዝ ቶሎ ራሳቸውን የሚያድሱ ድጋሚ የሚተኩ ናቸው። they are renewable on a human time scale በሰው ልጅ ቆይታ የሚተኩ ናቸው፣ renewable ናቸው።
and are considered sustainable if used within their natural regeneration rate እና sustainable ናቸው በሪጀነሬሽን ሬት ከተጠቀምን ድጋሚ ልናገኛቸው እንችላለን ራሳቸውም የሚተኩበት ፍጥነት አለ አሁን ዛፍ የሚያድግበት ፍጥነት አለ ስለዚህ እኛ ካሉት ዛፎች አንድ ቆርጠን ሁለት ብንተካ ሁለቱ እስኪበቅል አንዱን ብንጠቀም ያ በሚተካበት ጊዜ ነው ግን አንዱ ያለውን ያንን ቆርጠን በቃ የተካነው ደግሞ ወዲያው የማያድግ አይነት ከሆነ እየበዘበዝን ነው ማለት ነው ሶ ፍላው ሪሶርሰስ የሚባሉት ሶላር ኢነርጂ የፀሐይ ብርሃን ዊንድ ንፋስ ዋተር ውሃ ባዮሎጂካል ሪሶርሰስ ደግሞ ባዮሎጂካል ህይወት ያላቸው ፊሽ አሳ ፎረስትስ ጫካዎች እነዚህ ፍላው ሪሶርሰስ ፎረስት እዚህ ጋር ከላይም ተጠቅመናል ግን ይሄ በጣም በዝብዘን ስንጠቀም ስቶክ ሪሶርሰስ ውስጥ ይሆናል በስርዓት ፕሮፐርሊ በመንጠቀምበት ጊዜ ደግሞ ፍላው ሪሶርሰስ ይባላል ሌላው ከዲስትሪቢዩሽን ኤንድ ቮሊዩም አንፃር ዲስትሪቢዩሽን አሰረጫጨት እንዲሁም ቮሊዩም መጠን ከሚይዘው ይዘት አንፃር ሪሶርሶች ዩቢኪተስ ዩኒክ ኮማን ሬር ሪሶርሰስ ተብለው ይመደባሉ ምንድነው ዩቢኪተስ ሪሶርሰስ ስንል these are resources that are found everywhere widespread and available in virtually all places ሁሉም ቦታ ያለ በቃ ሁሉም ፕሌስ ላይ ያለ የሀብት የተፈጥሮ ሀብት አይነት ነው they are not confined to a specific region and are typically abundant የሆነ አካባቢ ብቻ ላይ የተገደቡ አይደሉም ነው ለምሳሌ አየር ሁሉም ቦታ አለ ይሄ sunlight የፀሐይ ብርሃን water ውሃ በአብዛኞቹ ፓርቶች አለ ምድራችን ላይ soil አፈር ሶ እነዚህ ዩቢኪተስ ሪሶርሰስ በብዛት የሚገኙ ናቸው ሌላው ዩኒክ ኮመን ሬር የሚባል ዩኒክ ሪሶርሰስ ደግሞ ስንል these are resources that are available in only one location or very few locations አንድ ቦታ ላይ ብቻ የሚገኝ ከሆነ ወይንም ጥቂት ቦታዎች ላይ የሚገኝ ከሆነ ዩኒክ ይባላል ዩኒክ የተባለበትም ልዩ ስለዚህ የሆነ ነገር ዩኒክ የሚሆነው ለየት የሚለው ከሌላው ለየት ሲል ነው ወይንም ሁሉም ቦታ ሳይገኝ ሲቀር ነው making them special or irreplaceable ይሄም ምን ያደርጋቸዋል ልዩ ያደርጋቸዋል ዩኒክ መሆናቸው እና የማይተኩ ያደርጋቸዋል they are often very valuable due to their rarity በጣም ጥቂት ስለሆኑ በጣም ውድ ናቸው እነዚህ አይነት ዩኒክ ሪሶርሶች ለምሳሌ ዘአማዞን ሬንፎረስት የአማዞን ጫካ ሁሉም ቦታ የለም የአማዞን የተባለው ራሱ አማዞን ብቻ ስላለ ነው ዳይመንድ አልማዝን በመንወስድበት ጊዜ ውድ ነው ለምንድን ነው እንደዛ የሆነው ሰርቴን ሚነራልስ አንዳንድ ማዕድናት በምድራችን ላይ ሬር የሆኑ ኤርዝ ኤሌመንቶች አሉ common resources የሚባሉት these are resources that are widely available but are not as abundant as ubiquitous resources common ናቸው እነዚህ በስፋት የሚገኙ ናቸው ግን እንደ ubiquitous abundant አይደሉም ወይንም በብዛት የሚገኙ ሁሉም ቦታ የሚገኙ አይነት አይደሉም they may be shared by many people or groups but are not unique to any specific location ብዙ ህዝብ ሊጠቀማቸው ይችላል ዩኒክ አይደሉም እንደ ዩኒክ ደግሞ የሆነ ቦታ ብቻ በትንሽ መጠን የሚገኙም አይደሉም ለምሳሌ ቲምበር እንደ ባር ዛፍ ወይንም ዛፎች ለእቃ መስሪያ የሚሆኑ ጠረጴዛ ወንበር የቤት ፈርኒቸሮች እንደዛ አይነት የሚያስፈልጉ ዛፎች አሉ አግሪካልቸራል ላንድ ለግብርና የሚውል መሬት ዋተር ኢን ሪቨርስ የወንዝ ውሃ እነዚህ አሁን የት ነው ያሉት የሆነ አካባቢ ወንዝ የሌለበት አካባቢ አለ ለግብርና የሚሆን መሬት ለማፈር ምናምን ያለበት የሌለ አለ ሶ ኮማን ናቸው ግን ደግሞ እንደ ዩቢኪተስ ሁሉም ቦታ ያሉ እንደ አየር አሁን ሁሉም ቦታ አለ ሪቨር ግን ሁሉም ቦታ ላይኖር ይችላል አለ አብዛኛው ቦታ ሶ ኮማን ናቸው ኮመን ሪሶርሰስ ይባላል rare resources ደግሞ የሚባሉ አሉ these are resources that are not widely available በስፋት የማይገኙ ናቸው
either geographically or in terms of their supply ከቦታ አንፃር ሊሆን ይችላል ከአቅርቦት አንፃርም በቃ በስፋት የማይገኙ ናቸው rare resources can be crucial for specific industries or technologies but maybe in limited supply አስፈላጊ ሊሆኑ ይችላሉ በጣም በተለይ ለኢንዱስትሪዎች ወይንም ለሆኑ ቴክኖሎጂዎች ሊያስፈልጉ ይችላሉ ግን በተገደበ መጠን ነው ያሉት certain minerals like lithium and lithium gold work ራሱ rare resource በሚለው ነው የሚመደቡት ታንታለም ኤሌክትሮኒክስ ውስጥ የሚያስፈልግ ንጥረ ነገር ነው ታንታለም ሶ እነዚህ rare በብዛት የማይገኙ rare ይባላሉ በመጠን ብዙም የሌሉ ያው ከዩኒክ ጋር ይቀራረባሉ ግን ዩኒክ ልዩ የሆኑ ናቸው በቃ በጥቂት መጠን ብቻ ያሉ ልዩ የሆኑ ዩኒክ የሆኑ ናቸው እነዚህ rare resources ደግሞ በተለያዩ ቦታዎች ሊገኙ ይችላሉ ግን በመጠን ያነሱ ናቸው stage of development ከstage of development አንፃር ደግሞ ሪሶርሶች ፖቴንሻል አክቹዋል ኮንዲሽናል ተብለው ይመደባሉ ከእድገት ደረጃቸው አንፃር ነው ፖቴንሻል ሪሶርስስ ምንድናቸው these are resources that exist in a particular area but have not yet been fully explored or utilized እነዚህ የሆነ አካባቢ ላይ ያሉ ሆነው ፖቴንሻል ሪሶርሶች ግን ሙሉ በሙሉ ዲስከቨር ተደርገው ወይንም ኤክስፕሎር ተደርገው ያላለቁ ሰዎቹ ወይንም እዛ አካባቢ ያለ ሰው አግኝቶ ያልጨረሰው ግን ያለ they have the potential to be developed into actual resources in the future as technology or demand evolves ወደፊት ላይ ቴክኖሎጂው ሲያድግ ሲሻሻል የሚገኙ የሚወጡ ናቸው ስለዚህ አሁን ፖቴንሻል ተብሎ ይጠራሉ oil reserves that have not yet been discovered or exploited ለምሳሌ የነዳጅ ጣቢያዎች ወይንም ነዳጅ ያለበት መሬት ከተባለ አልተቆፈረም አልወጣም ግን አለ so potential resource ይባላል solar energy potential in certain regions አንዳንድ አካባቢ ላይ ደግሞ የፀሐይ ብርሃን አለ በደም ከፀሐይ ብርሃን ኢነርጂ ይገኛል በሶላር ኢነርጂ ማጠራቀም እንችላለን እንደዛ አይነት አካባቢዎች አሉ ያ የሶላር ኢነርጂ ፖቴንሻል ያለበት አካባቢ ይባላል actual resource ደግሞ የሚባሉ አሉ these are resources that are known identified and actively being used እነዚህ የታወቁ ናቸው ሪሶርሶቹ የተለዩ ናቸው እና ጥቅም ላይ እየዋሉ ያሉ ናቸው ፖቴንሻል ገና ያልተነካ ነው actual ደግሞ already ጥቅም ላይ እየዋለ ያለ they are the ones that are developed and available for consumption and extraction ስለዚህ ለጥቅም ለማውጣት ስራ ላይ ለማዋል የሆነ ነው ለምሳሌ known oil reserves currently being extracted አሁን ተቆፍሮ እየወጣ ያለ የነዳጅ ቦታ ጣቢያ ነዳጅ ያለበት actual resource ይባላል agricultural land actively being used for farming ለግብርና የምንጠቀመው የግብርና መሬት ስለዚህ እየተጠቀምንበት ነው actual resource ነው ሌላ conditional resources የሚባሉ አሉ these are resources that depend on specific conditions for their availability or use ለመጠቀም የሆነ መሟላት ያለበት ኮንዲሽን አለ እና these resources may not be readily available unless certain technological environmental or economic conditions are met ስለዚህ ወይ ቴክኖሎጂው ከሌለ ያንን ነገር ለመጠቀም ቴክኖሎጂው ከሌለ ጥቅም ላይ ያውሉ ለምሳሌ የመኪና ነዳጅ ቢኖርና የሆነ አካባቢ ላይ ግን መኪና ባይኖር ስለዚህ ምንድነው ጥቅም የለውም ነው ለዛ አካባቢ ያ ነዳጁ ቢወጣም ጥቅም ላይ ነው እንደዚህ ቴክኖሎጂው ሳይኖር ግን ደግሞ ሪሶርሱ ካለ ይሄ ምንድነው ኮንዲሽናል አሁን የሚፈልገው ነገር አለ በዚህ ምክንያት ላይሆን ይችላል ኢንቫይሮንመንታል ኮንዲሽን ከአካባቢው አንፃርም ለአካባቢው ሪሶርሱ የሚጠቅመው ኢንቫይሮንመንታል ኮንዲሽንን ሊፈልግ ይችላል ወይንም ኢኮኖሚክ ኮንዲሽንን አሁን እንደተባለው ነዳጅ ኖሮ የማውጣት ማቴሪያሎቹ ወይንም ደግሞ ገንዘቡ ላይኖር ይችላል ሶ ኮንዲሽናል የተባሉት ለዚህ ነው ለምሳሌ unconventional oil reserves like
oil sands that may become viable resources if extraction technology improves. ለምሳሌ የነዳጅ ጣቢያዎች ወይንም ነዳጅ ያለበት አካባቢ ግን ቴክኖሎጂ ሲሻሻል የሚወጣ አሁን ባለው ቴክኖሎጂ አስቸጋሪ ከሆነ ይሄ የቴክኖሎጂውን እንትን እየጠበቀ ያለ ሪሶርስ ነው። renewable energy sources in areas where weather conditions support ለምሳሌ wind in certain region ንፋስ ያለበት አካባቢ ሆኖ ያ ንፋስ ምንድነው ማምረት ይችላል ከበንፋስ ኤሌክትሪክሲቲ ማምረት እንችላለን ስለዚህ ያንን ኤሌክትሪክሲቲ ያንን ንፋስ ወደ ኤሌክትሪክሲቲ ለመቀየር ግን ቴክኖሎጂው ያስፈልጋል ተርባይኖች ሊገዙ ይገባል ሶ ኦሬዲ ሪሶርሱ አለ ግን ኮንዲሽንን እየጠበቀ ነው በሁኔታ የተገደበ ነው renewable resources such as plants and animals are often regenerative and replaceable after use regenerate ድጋሚ generate ማለት መፈጠር ነው እና generation regenerate ማለት ደግሞ ድጋሚ regenerate ሊሆኑ የሚችሉ ናቸው ወይንም replaceable ሊተኩ የሚችሉ ናቸው ከተጠቀምን በኋላ renewable ይባላሉ እነዚህ ሪሶርሶች These resources go on replacing themselves as far as the rate of use is less than the rate of regeneration and as long as their environments are well kept. እነዚህ ራሳቸውን የሚተኩት እንዴት ነው የምንጠቀመው መጠን ራሱን ከሚተካበት መጠን ያነሰ ከሆነ ነው አሁን ራሱን ከሚተካበት መጠን እኛ በፍጥነት የምንጠቀም ከሆነ ያልቃል አካባቢው ላይ ስለዚህ አሁን ጫካ ካለ ከሚያድገው ይልቅ እኛ የምናጠፋው የሚበልጥ ከሆነ ጫካው እያለቀ ነው እየጠፋ ነው የሚሄደው ሶ እኛ የምንጠቀመው መጠን ራሱን ከሚተካው መጠን ካነሰ ሪፕሌስ ሊሆን ይችላል renewable resources can be replenished or reproduced easily በቀላሉ ነው የሚተኩት አሁን እንዳልነው ዛፍ በቃ ቶሎ መትከል ነው የሚጠበቅብን ያድጋል ራሱ ይተካል There are resources that grow again and again or come back again after use. ስለዚህ ድጋሚ የሚበቅሉ የሪሶርስ አይነቶች ናቸው ከጥቅም በኋላ The rate of regeneration differs from resource to resource. ራሱን የሚተካበት መንገድ ከአንዱ ሪሶርስ አንዱ ከሌላው ይለያል ጊዜው ራሱን የሚተካበት For instance, crops take a short time of regenerate. እህሎችን ብንወስድ እህል እንበላለን እንተክላለን ያድጋል እንበላለን ስንዴን ብንወስድ ሪጀነሬት ያደርጋል ሶ በአጭር ጊዜ ውስጥ በአንድ አመት ምናምን ብዙ ልናገኝ እንችላለን resources like soil on the other hand may take relatively long time to renew እንደ አፈር ያሉ የተፈጥሮ ሀብቶች ደግሞ ለምሳሌ አፈር ተሸርሽሮ ከሄደ ድጋሚ ያንን ሪጀነሬት ማድረግ ይቻላል ግን ጊዜ ሊፈጅ ይችላል Forest resources can take a longer time compared to others. የጫካ ሀብቶች ደግሞ ከሌሎች ጋር ሲነጻጸር ረጅም ጊዜ ይወስዳል። ለምሳሌ ጫካ ተመንጥሮ ካለቀ ድጋሚ ጫካ ለመሆን ጊዜ ይፈልጋል። Nevertheless, many renewable resources can be depleted through excessive use. ከመጠን በላይ ስንጠቀም ደግሞ ራሳቸውን የሚተኩ ሀብቶች እንኳን ሊያልቁ ይችላሉ። Being classified as renewable resources does always mean not depleting at all. ራሳቸውን የሚተኩ ነው ማለት በቃ እስከ ዘላለም ማይጠፉ ነው ማለትም አይደለም if excessively used they can be easily depleted or exhausted በጣም ከመጠን በላይ የምንጠቀም ከሆነ ሊያልቁ ይችላሉ exhaust ሊሆኑ ይችላሉ sustainable or wise use of such resources is thus the basic requirement for preserving land resources for the benefit of humankind ስለዚህ wise በሆነ መንገድ ወይንም ዕውቀት ባለው መንገድ በጥንቃቄ መጠቀም አለብን በመረዳት በማስተዋል መጠቀም እነዚህ ሪሶርሶች እንዲቆዩ ያደርጋል ለሰው ልጆች ጥቅም some of the renewable resources are inexhaustible or exist as flow chattels አንዳንዶቹ renewable resources የማያልቁ ናቸው inexhaustible ናቸው ለምሳሌ sunlight የፀሐይ ብርሃን አያልቅም
ኦክሲጅን አያልቅም አትሞስፌር ላይ ያለው፣ ንፋስ አያልቅም ዊንድ። እንደዚህ አይነትም አሉ። Non-renewable resources የሚባሉት ደግሞ exist in a finite supply and do not replace themselves after use። በተገደበ መጠን ነው ያሉት፣ ኢንፋናይት አይደሉም። ኢንፋናይት ገደብ የሌለው ነው፣ ፋናይት ገደብ ያለው እና ራሳቸውን አይተኩም ከተጠቀምን በኋላ። they diminish in size and quality with excessive use። በጣም ስንጠቀማቸው ደግሞ በመጠንም ያንሳሉ ያልቃሉ፣ በኳሊቲም ጥራታቸውም ይቀንሳል። these resources do not come back after use or would take a very long time to regenerate። እነዚህ የተፈጥሮ ሀብቶች ተመልሰው ላይገኙ ይችላሉ ወይንም ድጋሚ ለመገኘት በጣም ብዙ አመታትን ይፈጃሉ። ሚነራልስ ማዕድናት፣ ፎሲል ፊውልስ የቅሪተ አካል ነዳጆች፣ እነዚህ are the best examples of these resource groups። the rate of formation of these resources is very slow። ራሳቸውን የሚተኩበት ወይንም እነዚህ ማዕድናት ራሱ ወይንም እነዚህ ሀብቶች የሚፈጠሩበት ፍጥነት በጣም ቀስ ብለው ነው። ከረጅም አመት በኋላ ነው ነዳጅ አንድ አካባቢ የሚገኘው መሬት ውስጥ ሆኖ ተቀብሮ ባለው ፕሬሸር የተለያዩ ነገሮች ፋክተሮች አንድ ላይ ተደምረው በጣም ረጅም ጊዜ ነው የሚፈጀው፣ እስከ ሚሊየን አመታትን። hence they cannot be replenished soon once they get depleted። አንዴ ካለቁ ድጋሚ ለመተካት ሌላ ሚሊየን ወይንም ሌላ ሺህ አመት ሊፈልግ ይችላል። as it is difficult to get back to these resources, recycling and reusing are among the recommended management opinions። ስለዚህ እነዚህ የተፈጥሮ ሀብቶች መልሰን ስለማናገኛቸው ምን ማድረግ ነው? ሪሳይክል ማድረግ፣ መልሶ መጠቀም፣ የተጠቀምነውን መልሶ ሪዩዝ ማድረግ፣ ድጋሚ መጠቀም እያደሱ። reuse involves using a resource over and over again in the same form or after recycling it። reuse ማለት ያንን ዕቃ ወይንም ያንን ሪሶርስ ደጋግሞ መጠቀም ነው፣ ወይንም ደግሞ ሪሳይክል አድርጎ አሻሽሎ እንደገና መጠቀም ነው። nonetheless resources like coal and petroleum cannot be recycled like metallic minerals። አሁን ሜታሎች ብረት ሲሆን የተጠቀምነው ሲያረጅ ወይ ሲዝግ ድጋሚ አቅልጠን ያን ብረት ደግሞ ወደ ሌላ ነገር ቀይረን ሪዩዝ ማድረግ እንችላለን። ግን አሁን እንደ ማዕድናት እንደ ከሰል ያሉ እንደ ፔትሮሊየም ያሉ ማዕድናት ግን አንዴ ከተጠቀምን ጭስ ነው የሚሆኑት፣ አመድ ነው የሚሆኑት። ስለዚህ እንደ ሜታሊክ ሪሳይክል ማድረግ አንችልም። therefore it is essential to carefully manage the use of non-renewable resources። ስለዚህ እነዚህ ራሳቸውን የማይተኩ ሪሶርሶችን ስንጠቀም በጣም በጥንቃቄ መሆን አለበት። because their unmanaged use may lead to rapid exhaustion which finally restricts the benefit of coming land as an environment refer to the ecological aspect of the earth such as soil quality or biodiversity and its functions with the ecosystem። ስለዚህ በስርዓት ካልተጠቀምናቸው ያልቃሉ፣ ኤግዞስትድ ይሆናሉ። ከዛ መሬትን ያው መሬት ኢኮሎጂካል አስፔክት አላት ብለናል። የመሬት የአፈር ኳሊቲ ባዮዳይቨርሲቲ ያለ ብለናል። እነዛ ነገሮች ሊጠፉ ይችላሉ። from an ecological perspective land plays a vital role in the breeding and survival of living organisms። ህይወት ባላቸው ነገሮች ላይ ከመዋለድ አንፃር ከፍተኛ ሚና አለው መሬት land as an environmental resource again serves as a sink for waste። እንደ መሬትን ደግሞ ስናይ እንደ ኢንቫይሮንመንት እንደ አካባቢ ሀብት ስናይ የቆሻሻ ማስወገጃ ሆና ታገለግላለች። እንደ ሲንክ በቃ ቆሻሻው ዌስት የሆነ ነገር መሬት ላይ ነው ያው ተመልሶ የሚሰምጠው ሲንክ የሚሆነው። the land comprises both biophysical and socio-economic resources። መሬት ባዮፊዚካልም ባዮሎጂ ማለት ባዮ ሊቪንግ ቲንግ ፊዚካልም እንዲሁም ሶሺዮ ኢኮኖሚ ማህበራዊ ኢኮኖሚያዊም ገጽታ አለው ነው። due to this it can be defined differently by different people። ስለዚህ በዚህ ምክንያት ነው በተለያዩ ሰዎች የተለያየ ዲፊኒሽን ይሰጠዋል። but land as an environment can never have one single definition። እንደ አካባቢ ግን አንድ ዲፊኒሽን ብቻ አይደለም ያለው
መሬት land as an environment is considered as an area of Earth's surface embracing all aspects of the biotic, abiotic components existing on above and below the surface of the earth. So እንደ አካባቢን በምናይበት ጊዜ መሬት ሁሉንም ነገር የያዘ ህይወት ያለውን ህይወት የሌለውን ነገር ከላዩ ላይ ከሱ በላይ ከሱ በታች ከመሬት ያው ከሱ በላይ አትሞስፌር አለ ከሱ በታች ላዩ ላይ ውሃ አለ ደረቅ ፓርት አለ plants and animals of the biosphere እና ህይወት ያላቸው ነገሮች ያሉበት ስፒር ነው gases of the atmosphere underlying geology and soils as well as the hydrology plus the results of past and present activities of human beings are attributes of land or considered to be the part of the land የመሬት አካል ተብለው ነው እነዚህ የሚያዙት ህይወት ያላቸው ህይወት የሌላቸው ነገሮች አየሩ ራሱ የመሬቱ ጂኦሎጂ ደረቁ መሬት ውሃ ያለው ሃይድሮሎጂው ያለፈው ነገር እዛ መሬት ላይ ወይንም ምድር ላይ ተፈጸመው የሚመጣው ነገር አሁን ላይ ያለው ነገር እነዚህ ሁሉ የዛ የመሬት አስተዋጽኦ ያደረጉ ነገሮች ናቸው አትሪቢዩት ናቸው the functions of land የመሬት functions ወይንም ጥቅሞች ነው land management መሬትን ማስተዳደር ወይ መቆጣጠር ነው land management refers to the proper use and protection of land resources to provide optimal benefit to growing populations and uphold sustained ecosystem services ያው መሬትን ማስተዳደር ስንል በጥንቃቄ መጠቀም ነው ፕሮፐር ዩዝ ነው እንዲሁም መጠበቅ መሬትን የመሬት ላይ ያሉ ሪሶርሶችን ሀብቶችን በጥንቃቄ ጥበቃ ማድረግ ምን ለማድረግ ያው እዛ ላይ ያሉ ፖፑሌሽኖች እንዲጠቀሙ ሰስቴን ዘላቂ የሆነ ጥቅምም እንዲገኝ አገልግሎት እንዲገኝ for that land should be managed to provide a wide range of services including the making of food and fiber so ከመሬት የተለያዩ ነገሮችን አገልግሎቶችን እናገኛለን ምግብን ፋይበር የተለያዩ የሚያስፈልጉን እንደ ልብስ ያሉ ነገሮችን it has to deliver distinctive landscape opportunities for outdoor public recreation as well as pivotal ecological functions እንደ መዝናኛነት ሊያገለግል ይችላል ሪክሬት ለማድረግ ይሄም እድሎችን ይፈጥራል እንደዛ አይነት the management of land has essentially to encompass the protection of wider landscapes and resources መሬትን ማኔጅመንት ስንል ያለውን የመሬትን ገጽታ መጠበቅ ነው ያው መሬት ገጽታ የተለያዩ ላንድስኬፖች አሉ ማውንቴን አለ ተራሮች ኮረብቶች አሉ ሂልስ ሪቨርስ ወንዞችን ዲፕሬሽንስ ስምጥ የሆኑ ቦታዎችን ወይንም ሸለቆዎችን ዋተር ውሃውን ኤር አየሩን ቬጂቴሽን እጽዋቱን ዋይልድ ላይፍ የዱር እንስሳቱን አራዊቱን እነዚህን ሁሉ ማስተዳደር መጠበቅ ነው በጥንቃቄ መጠቀም ማለት ነው ለምን ሰስቴኔቢሊቲ ነው አላማው በዘላቂነት መጠቀም እንደች ውሃ ካለ ለቀጣዩ ትውልድ ዛፍ ካለ ለቀጣዩ ትውልድ ሰስቴን በዘላቂነት it has to reflect the principles of sustainable resource use and development for that it has to build upon national regional and local needs and aspirations ስለዚህ ያ የላንድ ማኔጅመንት እንደ ሀገርም እንደ አካባቢም እንደ ሎካል ከዛ አንፃር ነው መገንባት ያለበት ነው the prime objective of land management is to control land degradation የመጀመሪያው ዓላማ የመሬት ማስተዳደር በስርዓት መጠቀም አንዱ ዓላማ ምንድነው የመሬት መሸርሸርን በቃ ከመሸርሸርም አልፎ ዲግሬድ ማለቅ በቃ ባዶ መሆንን መቆጣጠር ነው እንዲሁም ባላንስ ሪሶርስ ኤክስፕሎይቴሽን ኤንድ ሪጀነሬሽን የሪሶርሶችን አጠቃቀም እና እነሱን ድጋሚ መተካትን ባላንስ ማድረግ ነው ቅድም እንደተባለው የምንጠቀመው ከምንተካው ይልቅ ከበለጠ ስለሚያልቅ ችግር ስለሚፈጠር as land management is materialized through the protection of its resources it has to base itself on the management of
soil, water, natural resources, air. ስለዚህ ላንድ ማኔጅመንት ስንል መሰረቱ መሆን ያለበት አፈርን መጠበቅ ማኔጅ ማድረግ፣ ዋተርን ማኔጅ ማድረግ፣ ውሃን፣ የተፈጥሮ ቬጂቴሽኖችን፣ እጽዋቶችን፣ አየርን መንከባከብ ጋር ይያያዛል ነው። For instance, proper farming practices, tree planting. አስተራረስን በምናይበት ጊዜ እንዴት እንጠብቃለን? ስርዓት ያለው አስተራረስን ስናይ ትሪ ፕላንቲንግ ዛፎችን መትከልን ያ ማለት ዛፍ ስንተክል አፎሬስቴሽን ሪፎሬስቴሽን አለ። አፎሬስቴሽን ማድነን ነው ወይንም ጫካ ማድረግ ጫካን መፍጠር ነው። ሪፎሬስቴሽን ጫካ ሆኖ ግን ባዶ የሆነን ቦታ ወይንም ጫካ ሆኖ የነበረን ሲጠቀሙት የቀነሰን ቦታ ድጋሚ ጫካ ማድረግ ነው። ኮንትሮልድ ግሬዚንግ ለግጦሽ የሚውሉ ቦታዎችን ሁሉንም ለግጦሽ ማዋል አይደለም። የተወሰኑ ቦታዎችን ተቆጣጥሮ ግሬዝ ማድረግ፣ ቴሬስ አስተራረስን ማስተካከል፣ ቼክ ዳሚንግ እንደዚህ ቁልቁለት በሆነ አካባቢ ደግሞ ዝም ብሎ ዝናብ ዘንቦ ሸርሽሮ እንዳይሄድ ግድብ ማድረግ አፈር እንዳይሄድ። እነዚህ ሶይልን መጠበቅ ፕሮቴክት ውሃን እንዲሁም ጫካዎችን ይጠብቃል ማለት ነው። አዳፕቴሽን ኦፍ ፊውል ሴቪንግ ቴክኖሎጂስ ኢን ቬሂክልስ ወደ ተሽከርካሪዎች ስንመጣ ደግሞ ነዳጅ ቆጣቢ የሆኑ ተሽከርካሪዎችን መፍጠር። ዩዝ ኦፍ ሪኒዌብል ፓወር ሪሶርስስ እንደ ኃይል ምንጭ ራሳቸውን የሚተኩ የኃይል ምንጮችን አሁን ከውሃ ሃይድሮ ፓወር እናገኛለን። ከውሃ ግድብ ኤሌክትሪክሲቲ እናገኛለን። ውሃ ራሱን የሚተካ አይነት ነው። ስለዚህ ከእንደዚህ አይነት ምንጮች አሁን ከእንትን ከምናገኝ ከፎሲል ፊውል ኤሌክትሪክሲቲ ከማመንጨት ከውሃ ማመንጨት በጣም ቤስት ነው። ፎር ኢንዱስትሪያል ኤንድ ሆም ኢነርጂ ሪኳየርመንትስ ያው ኢነርጂ ያስፈልጋል ለኢንዱስትሪም ለቤት አገልግሎትም። እንደዚህ አይነት ሃይድሮ ፓወርን የተፈጥሮ ሪኒዌብል የሆኑ ፓወር ሶርሶችን የፀሐይ ብርሃንን ስንጠቀም የአካባቢ ብክለትንም ይቀንሳል። Besides this, land management should consider cultural, economic and political settings. ይሄ የላንድ ማኔጅመንት ከባህል አንፃርም ከኢኮኖሚው አንፃርም ከፖለቲካው አንፃርም ትኩረት ሊሰጥበት ይገባል። ባህል መሆን አለበት፣ ፖለቲካ ውስጥ ሊኖር ይገባል፣ ኢኮኖሚው ውስጥ ሊኖር ይገባል። It has better rely on the indigenous culture. ሀገር በቀል በሆኑ ባህሎች ላይ ሪላይ ልናደርግ ይገባል። እዛ ውስጥ ሊኖር ይገባል። ሎካል ናውሌጅ እንደ አካባቢው ባለ ዕውቀት ላይ ይሄ ነገር ሊኖር ይገባል። የአካባቢ ጥበቃ and on awakening and educating the immediate beneficiaries of the area under consideration. ስለዚህ ያለውን ነገር ማስተማር ማንቃት ነው ሰው